ሰላም ሰላም፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሆንልን። እዚህ ጋር የምታዩትን ፍቱን መድኃኒት ለሁሉ ነገር የሚሆን ጤና የሚስማማን የሻ አይነት ነው። ወደ አሰራሩ ወስዳችኋለሁኝ። ሀገራችንንም ኢትዮጵያን የመጣውን ሰላም እግዚአብሔር አምላክ የሚዘልቅ ሰላም ያምጣልን። እንዲሁም ደግሞ የሞቱትን ነፍስ ይማርልን። እኛም ደግሞ የቀረ ነው የምንፋቀር የምንከባበር አብረን ሁላችንም ተጋግዘን የምንኖርባት ምድር ያርግልን ሀገራችንን። ወደ አሰራሩ እንሂድ። እንግዲህ የምንሰራው የሻይ የጅንጅብል እና የእርድ ሻይ ነው የምንሰራው። ይሄ በጣም ለብዙ ሰው የጠቀመ መድኃኒት የሆነ ለወገባችን፣ ለእግራችን፣ ለሁሉ ነገር የሚጠቅመን የመድኃኒት አይነት ነው። በመጀመሪያ ጅንጅብሉን እጨቀጭቀዋለሁ፣ እቁጠዋለሁ እንደሙቀጫዬ እናደቀዋለን በደንብ አድርገን ጅንጅብል እንወቅጠውና በደንብ ካደቀቅ ነው በኋላ በደንብ ማድቀቅ አለብን። አሁን እኔ የምሰራው ለአንድ ብርጭቆ የሚሆን በዚህ አንድ ብርጭቆ የሚሆን ነው መጠኑ። እናንተ መጠኑን መጨመር ትችላላችሁ። አሁን ለምሳሌ ሁለት ብርጭቆ የምትፈልጉ ከሆነ የእርዱንና የጅንጅብሉን መጠን መጨመር። አሁን ጅንጅብሉ እንደዚህ ድቅቅ ብሎልኛል። ይህንን አሁን የአዘጋጀሁት ውሃ ውስጥ ጨምራለሁ፣ ኬትል ውስጥ ማለት ነው። ጨምርና እጥደዋለሁ። እሳት ላይ እንጥደዋለን። አሁን እንደዚህ ሻይ ጀበናችን ውስጥ ጨምርና እናፈለዋለን። እርዱን መጀመሪያ፣ ከዛ እስከሚፈላልን ጅንጅብሉ። ይኸው አዘጋጅቻለሁኝ እርዱን እና እዚህ ጋር ደግሞ ያልነገርኳችሁ ጥቁር አዝሙድ። ጥቁር አዝሙድ በጣም ከሩብም ሩብ ማንኪያ የምትሆን ማለት ነው ያስፈልገናል። አሁን ይሄ ነገር ይሄ ሻይ የሚጠቅመን ለጉልበት ህመም፣ ጉልበታችንን ለሚያመን ሰዎች በጣም ፍቱን መድኃኒት ነው። እንዲሁም ደግሞ የእግር በሽታ እግራችንን የሚያመን ወገባችንን መቆም የሚያቅተን ወገባችንን፣ እንዲሁም ደግሞ የደም ዝውውርን ደማችን እንዲዘዋወር በቀላሉ ይረዳናል። እንዲሁም ደግሞ ለዳይጀሽን ምግብ መፈጨትን በፍጥነት እንዲፈጭ ይረዳናል። ይሄ ለብዙ ሰው የጠቀመ ነው። ቤተሰቦቼን ይጠቅሟቸዋል። ኢትዮጵያ እንዲሁም ደግሞ ለእኔም እንዲሁም ጥቅም ያገኘሁበት ነገር ነው። ማታ ማታ አንድ ኩባያ በዚህ ብንጠጣ ቀናችን ሁሉ ኔክስት ዴ ዩ ፊል ቤተር። እንደገና ደግሞ ህመም ነገር አይሰማችሁም። ወገባችሁን እግራችሁን ቅልል ነገር ነው የሚላችሁ። እንደገና ደግሞ ዳይጀስት የበላነው ምግብ ሁሉ ዳይጀስት ሆኖ ነው የሚያድረው። በጣም ነው የምትጠቀሙበት። እኔ ስለተጠቀምኩበት ነው ወደ እናንተ ያመጣሁትና እባካችሁ ተጠቀሙ። አሁን እንደምታዩት ጅንጅብሉ እንደዚህ ፈርቷል። እርዱን ጨምርና አላፈላውም፣ ብዙ ክድን አረገዋለሁኝ። ይኸው በዚህ መልኩ ፈልቶ ወጥቷል። አሁን ትንሽ እንዲሰክንልኝ ትንሽ አቆየዋለሁ፣ ቱ ሚኒት ሻይ ጀበና ውስጥ። አሁን እንቀዳዋለን። አያችሁት እንዴት እንደሚያምር? ሻይ ነው የሚመስለው ራሱ ከለሩ።
ይሁት አሁን እንዲህ ከቀደው በኋላ በመጨረሻ ጥቁር አዝሙዱን ቶፕ ላይ ነው የምጨምረው። ሻያችን ላይ እንጨምረዋለን እንነሰንሰዋለን። እያችሁት ነስነሰን ሚክስ እናደርጋለን እና እንቆዋለን ለአንድ ለሁለት ደቂቃ እንደዚህ እናስቀምጠውና ከዛ ትኩሱን ቀስ ይያልን መጠጣት ማለት ነው። ቀሻይ እንደምንጠጣው እንጠጣለን። በተጨማሪ ደግሞ ማር ካስፈልጋችሁ ማር መጠቀም ትችላላችሁ። ስኳርም ማጣፈጫ የምትፈልጉትን ማጣፈጫ መጠቀም ትችላላችሁ። እንደኔ ግን ማጣፈጫ ምናምን የሚያስፈልገው አይመስልኝም። ራሱ አይመርም። ስትለምዱት ራሱ ተወዱታላችሁ ቴስቱን። ጥቆ ከጥቆሙ ማንጻር ስናየው በጣም ነው የሚመቸው የሚጠቅመን። ስለዚህ እንዲጣፈጥልንም አንፈልግም። ይሄንኑ ቴስት እንቀበለዋለን ማለት ነው። በጣም እንደሚመቻችሁ እንደሚስማማችሁ እርግጠኛ ነኝ። ተጠቅማችሁም መልስ እንደምትጽፉልኝ ኮመንት ላይ እንደምትመልሱልኝ እርግጠኛ ነኝ። በተረፈ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ባይ።